ኢትዮጵያና መጽዮን አገርን ከመጽዮን ነጥሎ ማየት ብርሃን ከሷት ጸዳል መነጠል ይመስላል። የደጋ ነፋስ ስለ ፍቅሯ ያወራል። የሜዳ ሰፊ ስፍራ ምረቷን ይናገራል። የጥንታዊ ቅጥሮች ጥላ ዝክሯን ይዘዋል። ያሮጌ መንደሮች መንገድ ስሟን ያስታውሳሉ። በአያቶች ትውስታ ውስጥ አለች፣ በአባቶች ምኞት ውስጥ አለች፣ በእህቶች ልመና ውስጥ አለች፣ በወንድሞች ተስፋ ውስጥ አለች። ዘመናት ተቀያይረዋል፣ ትውልዶች ተፈራርቀዋል። ነገር ግን የሷ መታሰቢያ በልቦች መካከል አልተሰወረም። በዝናብ ወቅት የሚያመሰግኗት፣ በችግር ሰዓት የሚጠጉላት፣ በደስታ ቀን የሚዘክሯት፣ በሐዘን ሰሞን የሚያስታውሷት ብዙዎች አሉ። የሰማያዊ ሰንደቅ ቀለም እንደሚያምር የምድሪቱ መንፈሳዊ ቅርስም በእርሷ ትዝታ ያሸበረቀ ነው። ከጥንት ጀምሮ በተለያዩ ስፍራዎች የቆሙ ቅዱሳን ስፍራዎች፣ የተዘረጉ የጸሎት መንገዶች፣ የቀጠሉ የአምልኮ ባህሎች፣ ሁሉም የጥልቅ አክብሮት ምልክቶች ሆነው ቆይተዋል። ሰው በሕይወት መንገዱ ብዙ መንገዶችን ያልፋል። አንዳንዴ ይሰቃያል፣ አንዳንዴ ይስቃል፣ አንዳንዴ ይተክዛል፣ አንዳንዴ ይሸነፋል፣ አንዳንዴ ያሸንፋል። በእነዚህ ሁሉ መካከል የሚያበረታታውን ነገር ይፈልጋል። ለብዙ ሰዎች መጽናኛ የተገኘው በመንፈሳዊ ተስፋ ውስጥ ነው። የሀገሪቱ የጥንት የእጅ ጽሑፎች በወርቃማ ቀለም ያጌጡ ገጾችን ይዘዋል። የቀድሞ አርቲስቶች የፈጠሯቸው ስዕሎች የረጅም ዘመን ትውስታዎችን ያስተላልፋሉ። የዜማ ባለሙያዎች ያቀረቧቸው ቅኔዎች እስከ ዛሬ ድረስ ይዘከራሉ። ከነዚህ ሁሉ የባህል ሀብት ብቻ አይደሉም፣ የነፍስ ታሪክም ናቸው። አገር በሕንፃ ብቻ አትጸናም፣ በሰዎች ውስጥ ባለው እምነት ትጸናለች። አገር በመንገድ ብቻ አትታወቅም፣ በልጆች ውስጥ ባለው በጎነት ትታወቃለች። አገር በሀብት ብቻ አትከበርም፣ በሥነ ምግባር ትከበራለች። ይቺ ምድር ብዙ ገድሎችን አይታለች፣ ብዙ ተጋድሎችን አስታውሳለች፣ ብዙ መሥዋዕትነትን ተሸክማለች። በረጅሙ ጉዞ የተለያዩ አውሎ ንፋሶችን ተቋቁማለች፣ የተለያዩ ፈተናዎችን ተሻግራለች፣ የተለያዩ መከራዎችን አልፋለች። ሆኖም ከውስጧ ተስፋ አልጠፋም። ዛሬም በብዙ ቤቶች የማለዳ ልመና ይሰማል፣ የምሽት ምስጋና ይቀርባል፣ የሰላም ምኞት ይነገራል። ልጆች ስለ ወደፊት ያስባሉ፣ ወጣቶች ስለ ስኬት ይመኛሉ፣ አዛውንቶች ስለ አንድነት ይጸልያሉ። የሁሉም ምኞት አንድ ነው፣ የተሻለ ነገና የተሻለ ኢትዮጵያ ነው። በክብር የምትኖር ምድር፣ በፍቅር የሚተሳሰር ሕዝብ፣ በሰላም የሚያርግ ትውልድ፣ በበረከት የሚሞላ ዘመን የብዙዎች ሕልም ነው። እንደ ከዋክብት በሌሊት የምታበራ፣ እንደ ጤዛ በአበባ ላይ የምትወደድ፣ እንደ ጥላ በድካም ጊዜ የምትታረፍ፣ እንደ ሙዚቃ በልብ ውስጥ የምትቀመጥ፣ እንደ ተስፋ በነጋታው የምትታይ እመ ጽዮን በብዙ ልቦች ውስጥ ልዩ ስፍራ አላት። ጸጥታ ለምድሪቱ፣ መግባባት ለወገኖቿ፣ ብልጽግና ለመጪው ትውልድ፣ በጎነት ለሁሉም ሰው፣ ደስታ ለቤተሰቦች፣ ተስፋ ለወጣቶች፣ በረከት ለኢትዮጵያ። ሰላማችሁ ይብዛ። ቴዎድሮስ ሽፈራው ነኝ።